ፔሌ ብራዚላዊው ጥቁር ወርቅ በእግር ኳሱ ዓለም በንቅስና እየኖረ ብዙዎች ያለ ጊዜው የተፈጠረው የኳስ ጥበብኛ እያሉ የሚያሞካሹት ሁለት እግሮቹ እንደ ዲጂታል ማሽን እንደፈለገው ኳስን እያቀባበሉ ከሜዳው መሃል አንስቶ እስከ የጎሏ መረብ ድረስ በሰፊው ጉዛታቸው የተቃራኒን ቡድን እያርበደበዱ እጅግ ብዙ የሚያመርቷቸው ጎሎች እስከ ዛሬም ድረስ ለማመን የሚከብዱና ወደር የሌላቸው ምስሎች ሆነው በዓለም ላሉ ትውልዶች ሁሉ እየተቀመጡለት ሰው ነው እርሱ ግን ትናንትና ምሽቱኑ ሩጫዬን ጨርሻለሁ ብሎ ከእንግዲህ ወዲህ ላይ መለስ ተሰናብቶናል ኤዲሰን ኦራንቴስ ዱና ሲሜንቶ ፔሌ ሰላም ጥነስጥልኝ ውድ ኢትዮጵያውያን በያላችሁበት ሰላም ፍቅር ጤና ከእናንተ ጋር እንዲሆን እየተመኘን የዓለማችን የእግር ኳስ ንጉሥ በሆነው ፔሌ ህልፈት መረጃዎቻችንን ወደ እናንተ ለማድረስ አስቀድመን ጀምረናል መረጃዎቻችንን እንደተለመደ ሁሉ ላይክ ሼር ሰብስክራይብ ወይም ኮሜንት በማድረግ አብራችን እንዲቆዩ እየጋበዝን ዜናዎቹን አሰናርቼ ወደ እናንተ የማደርሰው ኤፍሬም አበበለኝ ከኔስ ቲቪ የስቱዲዮ ባለሙያዎች ጋር በጋራ ወደ ዝርዝር ዜናዎቻችን እንወስዳቸዋለን። ሁሉንም በልዩ ሁኔታ ከአንድ ቦታ ሰላም ኢትዮጵያውያንና የኢትዮጵያ ወዳጆች ይህ ኔስት ምልቲሚዲያ ኔስት ቴሌቪዥን የሚሳይ ጨዋታ ከቴዲ ጋር በቅርቡ በዚሁ ቻንል ይጀምራል እስከዛው ድረስ ከታች ያሉትን ያለፉትን የጨዋታ ክትል ጋር ይመልከታቸው በጣም ይወዷቸዋል ጓጉተ ይጎላል ሌላም አለ ግልብጥ አለም የመጀመሪያ ፊልም ቀዝቃዛው ፍቅር ሲፈር ቀይ ስተት አባይ ወይስ ቬጋስ እስካሁን ድረስ ያልተለቀቀ ሶስት ማዕዘን አንድ ሶስት ማዘን ሁለት መና ስለ እናት ልጅ ዝምታዬ አዳዲስ የሰራናቸው ናቸው ፊልሞች በሙሉ እዚሁ ቻነል ላይ ያገኛቸዋል። በቅርቡ ግን በአንድ ምክንያት ብቻ እርሶ ሰብስክራይብ ካርጉ እና የሰብስክራይብ ድምሩ ደግሞ ከ500 በላይ ከሆነ ይህን አብረን አልጠራጠ ሌላም ፕሮግራሞችን ጨምርበታለን ዜና አለ ቀልዶች ይኖራሉ እንግሊዝኛ ና በሌሎች የተለያዩ የኢትዮጵያ ቋንቋዎችም እንደዚሁ የተለያዩ ፕሮግራሞችን እናደርጋለን ሰብስክራይብ ያድርጉ ላይክ ያድርጉ አብረን ቻንል እናሳድግ ቴድሮስ ሽ ፈጣሪ ኢትዮጵያና ህዝቦቿን ትላንት ምሽት ከልፈተ ህይወቱ የተሰማው ፔሌ ስርዓተ ቀብሩ በቀጣይ ሳምንት ሮብ በትልቅ ክብር እንደሚፈጸም ከሀገር ብራዚል የሚወጡ መረጃዎች እያስነበቡ ይገኛሉ ፔሌ ብዙ ጎሎችን ያስቆጠረበትና ተጋጣሚዎችን ያንበረከከበት ግዙፉ ስታዲየም ማክሰኞ ለፔሌ ክብሩን ለመግለጽ ሲባል እና እስከ መጨረሻውም ድረስ ደግሞ ስንበት ለማድረግ ህዝቡ ግጥም ብሎ እንደሚገኝበት ከወዲሁ ተነግረዋል አብዛኛውን የእግር ኳስ ህይወቱን የተጫወተበትና የተለያዩ በርካታ ክብሮችን የተጎናጸፈበት የቪላ ቤልሜሮ ስታዲየም የብራዚሉ ክለብ የሳንቶስ ሜዳ ሲሆን የፔሌ የቀብር ስነስርዓትም ሽኝቱ ይስተናገድበታል ተብለዋል የሳንቶስ ክለብ ታሪክ እንደ ኤዲሰን አራንቴስ ዱናሲሜንቶ ፔሌ ስሙ ሲነሳ ያለ ፔሌ ለብቻው ተነጥሎ ሊነሳ እንደማይችልም ባለሙያዎች ይናገራሉ ለዚህም ሲባል የፔሌ አስክሬን ከፊታችን ሰኞ እስከ ማክሰኞ ድረስ በስታዲየሙ የመሃል ሜዳ ክፍል ላይ እንደሚቀመጥ ተዘግበዋል ከዚህ መርሃ ግብር በኋላ አንድ መቶኝ ዓመታቸው ላይ የሚገኙት ወላጅናቱና ቤተሰቡ ብቻ እንደሚገኙበት የተገለጸው ምስጥራዊው የቀብር ስነ ሥርዓት ሮብ በኔክሮፖል ኮሜንሲያ መታሰቢያ ይፈጸማል ፔሌ ወይም ደግሞ በሙሉ ስሙ ኤዲሰን አራንቴስ ዱናሲሜንቶ ለረጅም ጊዜያት በካንሰር መ ምክንያት ታሞ ሲቆይ በ82 ዓመቱ ህይወቱ ማለፉ ትላንት ምሽት ተደምጠዋል የሰላም ስምምነቱን አፈጻጸም የሚከታተለው የአፍሪካ ህብረት የክትትል የማረጋገጥና ማስከበር ቡድን ዛሬ በይፋ ተቋቁመዋል የተልኮ ቡድኑ ሶስት አባላት ያሉት ሲሆን በሰላም ስምምነቱ መሰረት የሲቪልና ወታደራዊ ስምምነቱን አፈጻጸም የሚከታተል አንድ ቡድን ሜጀር ጀነራል ራዲና ስቴፈን ከኬንያ ኮሎኔል ሩፋይ ኡመር ማይሪጋ ከናይጄሪያ ኮሎኔል ቴፎስኮል ከደቡብ አፍሪካ የተልኮ ቡድኑ አባላት ሆነው ተሰይመዋል አባላቱ በዛሬ ሁለት የፌዴራል ፖሊስ በመቀለ ከተማ ያሉ የመንግሥት ተቋማትን የማረካከብ ሂደትን ሥራ እንደሚሰሩ የተገለጸ ሲሆን የአፍሪካ ህብረት የክትትል የማረጋገጥና የማስከበር ኮሚቴ ቡድንም ተገኝቶ የትግራይ ኃይሎች የከባድ መሳሪያ ትጥቅ የሰበሰቡበትን አካባቢም እንደጎበኘ ተነግሯል የፌዴራል ፖሊስ መቀለ ከተማ ገብቶ ኃላፊነቱን መወጣት እንደጀመረ ይታወቃል በስልጤ ዞን በምስራቅ አዘርት በርበር የወረዳ 26 መምህራንና አንድ ባለሙያ በድምሩ 27 ሀሰተኛ የትምህርት ማስረጃ መገኘታቸውን የወረዳው ፐብሊክ ሰርቪስ ና የሰው ሀብት ልማት ጽፈት ቤት አስታወቀ የምስራቅ አዘነት በርበሬ ወረዳ የመንግስት ኮሚኒኬሽን ቢሮ ኃላፊ አቶ ኦስማን መሐመድ እንዳተናገሩት በወረዳው በ2015 ዓም በተደረገው የትምህርት መረጃ የ100 መምህርና የ141 የወረዳው የመንግሥት ሠራተኞች በድምሩ 241 የትምህርት ማስረጃ የማጣራት ሥራ መደረጉን አስታውሰዋል በእነዚህም የ26 መምህራንና የአንድ ክሊኒካል ሰርቪስ ባለሙያ በድምሩ 27 ግለሰቦች የትምህርት ማስረጃዎች ሐሰተኛ ሆኖ መገኘቱን የገለጹት ኃላፊው አስተኛ የትምህርት ማስረጃ በተገኘባቸው አካላት ላይ አስተዳደራዊ እርምጃ እንደተወሰደባቸው የተነገረ ሲሆን እስካሁን ድረስ ዘጠኝ መምህራንና አንድ ባለሙያ በድምሩ አስር ግለሰቦች ጉዳያቸው በእግተ ወደ ወራቤ ማረሚያ ቤት መላካቸውን ጠቁመዋል ቀሪዎቹ መምራን ደግሞ በህግ እየተፈለጉ መሆኑንም ያብራሩ ሲሆን በወረዳው ሀሰተኛ የትምህርት ማስረጃን የማጣራት ስራ ከ2012 ዓ ም ጀምሮ እየተካሄደ ሲሆን ከ1489 መሃል የ516 መረጃ የተጣራ ሲሆን ይህም 34 ከመ በመሆኑ አጠቃላይ ስራው ሲጠናቀቅ መረጃው ይበልጥ ለህዝቡ ይፋ እንደሚሆን አቶ እስማን መሐመድ አያይዘው ገልጸዋል ሲጋራ ማጨስ በመካከለኛ እድሜ ክልል ውስጥ ያሉ በርካታ ጫሶች ላይ የማስታወስ ችሎታቸውን እንደሚቀንስባቸውና ግራይ መጋባት እንደሚያስከትልባቸው አዲስ ጥናት ይፋ አደረገ ኮሎምቦስ በሚገኘው የኦሃዮ ስቴት ዩኒቨርሲቲ ተመራማሪዎች የተመራው ጥናት ባሳለፍነው ሳምንት ነበር በጆርናል ኦፍ አልዛይመር ዲዚዝ የታተመው በጥናቱ የአጫጭ ሰዎች የማስታወስ ችሎታ ከማያጨሱ ሰዎች በ1.9 እጥፍ ገደማ ያነሰ እንደሆነ ተመራማሪዎቹ ማረጋገጣቸውን ተናግረዋል ከ10 ዓመት በፊት ሲጋራ ማጨስ ያቆሙ ሰዎች ከማያጨሱ ሰዎች በ15 እጥፍ የማስታወስ ችሎታ ያነሰ መሆኑንም ጥናቱ አመላክቷል የጥናቱ ከፍተኛ ባለሙያና ና የኦሃዮ ዩኒቨርሲቲ ኤፒዲሚዎሎጂ የረዳት ፕሮፌሰር የሆኑት ጄፍሪ ዊንግ ሲጋራ የማያጨሱ ሰዎች ከ45-59 ዓመት የዕድሜ ክልል ውስጥ ማጨስ ቢያቆሙ የሚፈጠረውን የማስታወስ ችሎታ መቀነስ መጠን ማሳነስ ይቻላል በማለት ገልጸዋል ሲጋራ ማጭስን ዕድሜ ከመግፋቱ በፊት ማቆም ለጤና የበለጠ ጥቅም እንደሚያስገኝም ጥናቱ መጠቆሙን ዩፒአይ ድረገጽ አስነብቦናል በቻን የአፍሪካ ሀገራት ውድድር የተሻለ ውጤት ለማምጣት እንሰራለን ሲሉ አሰልጣኝ ውበቷ ባተ ተናገሩ በቻን የአፍሪካ ሀገራት ውድድር የተሻለ ውጤት ለማምጣት እንሰራለን ያሉት የኢትዮጵያ ብሔራዊ ቡድን አሰልጣኝ አቶ ውበቱ አባተ ናቸው አሰልጣኝ ውበቱ በአልጄሪያ የሚካሄደውን ሰባተኛውን የቻን የአፍሪካ ሀገራት ውድድር ላይ ኢትዮጵያን ለማሳተፍ ብሔራዊ ቡድኑ ያደረጋቸውን ዝግጅቶች አስመልክተው መግለጫ ሰጥተዋል በመግለጫቸውም የኢትዮጵያ ብሔራዊ ቡድን ተጋጣሚዎቹን ደቡብ ሱዳንና ሩዋንዳን በማሸነፍ በመድረኩ የሚሳተፍበትን ዕድል ማግኘቱን አንስተዋል ብሔራዊ ቡድኑ ያደረጋቸው የምድብ ጨዋታዎች ስኬታማ እንደነበሩ የጠቀሱት አሰልጣኝ ውበቱ ተጫዋቾቹ የብሔራዊ ቡድን ስሜት እንዲኖራቸው የክትትል ስራዎች ሲሰሩ መቆየታቸውንም አያይዘው ጠቅሰዋል የውድድሩ ቀን መቃረቡን ተከትሎም ለ28 ተጫዋቾች ጥሪ እንደተደረገላቸውና 26 ተጫዋቾችም በተቀመጠው የጊዜ ገደብ በመገኘት ልምምድ እያደረጉ እንደሚገኙ አብራርተዋል 26 ተጫዋቾችም በተቀመጠው የጊዜ ገደብ ውስጥ በመገኘት ልምምድ እያካሄዱ እንደሚገኙም አብራርተዋል ዳዋ ሆጤሳ አማኑኤል ዮሐንስ አስራቱ ቱን ጆና የአሬድ ባየር በጉዳት ምክንያት ከስብስቡ ውጭ ናቸው ተብሏል ጌታነ ከበደና ታፈሰ ሰለሞን ጥሪ ከተደረገላቸው ቀን በመዘጌታቸው ከብሔራዊ ቡድኑ መቀነሳቸውንም አሰልጣኙ አብራርተዋል ሩሲያ በርካታ ሚሳይሎችን በዩክሬን ከተሞች ላይ ተኮሰች ጦርነቱ ከተጀመረበት ጊዜ አንስቶ ከፍተኛ የተባለውን ጥቃት የተፈጸመ ሲሆን የሩሲያ ኢላማ የሆኑ በርካታ የዩክሬን ከተሞች በሚሳይል ተድብድበዋል በዩክሬን ዋና ከተማ ኬፍ በደረሰ ፍንዳታ የ14 ዓመት ታዳጊ ሴትን ጨምሮ ቢያንስ ሶስት ሰዎች ወደ ሆስፒታል ወዲያውኑ መወሰዳቸውን ከንቲባ ቪታሊ ክሊችኮ ተናግረዋል በካርኪቭ ኦዴሳ ሊቪቭ እና ዛይቶሚል ከተሞች በሩሲያ ሚሳኤል መመታታቸው በፍንዳታው ተሰምተዋል የዩክሬን ጦር 69 ሚሳኤሎች የተነጨፉ መሆናቸውን በመግለጽ በአየር መቃወሚያ 54ቱ ማምከን እንደቻለ አስታውቋል አስቀድመው የዩክሬን ፕሬዚዳንቱ አማካሪ ማካሂሎ ፖሊኪያክ በሲቪል መሰረተ ልማቶች ላይ ከ120 በላይ ሚሳይሎች መተኮሳቸውም ተናግረው ነበር የአየር ጥቃቱ ለአምስት ሰዓታት የተዘለቀ ሲሆን የደቡባዊ ዩክሬን ኦዴሳ ግዛት መሪ ማክሲም ማርቼንኮ በዩክሬን ላይ ከፍተኛ የሚሳይል ጥቃት መሰንዘሩን አብራርተው ገልጸዋል የዩክሬን አየር ኃይል በበኩሉ ሩሲያ ሀገሪቱን ከተለያዩ አቅጣጫዎች በአየርና ከባህር ላይ በክሩዝ ሚሳይሎች ጥቃት እንዲሁም ደግሞ በርካታ ሰው አልባ ጥቅም ላይ በመዋል ዩክሬንን መደብደቧን እንደቀጠለችበት ገልጸዋል ጥቃቱ ያነጣጠረውም በመላገሪቱ በሚገኙ የኃይልና መሠረተ ልማቶች ላይ እንደሆነም አክለዋል በሸኔ ታጣቂዎች መካከል በተፈጠረ የእርስ በር ግጭት ከ50 በላይ ታጣቂዎች ሲገደሉ 8 የሚሆኑት ቆስለዋል ተባለ በምዕራብ ሸዋ ዞን ሚዳቀኝ ወረዳ ውስጥ ሲሽለኮለኩ በነበሩ በጃጅ ሹሩቤና በጃል ሸኒ አመራርነት በተሰለፉ ታጣቂዎች መካከል በዛሬ ዕለት በተፈጠረ የእርስ በርስ ግጭት ከ ምሳ በላይ ታጣቂዎች ሲገደሉ 8 የሚሆኑት ከባድ ጉዳት እንደደረሰባቸው እየተገለጸ ይገኛል የጸጥታ አካላትን እርምጃ መቋቋም ያልቻለው የሸኒ ታጣቂ አመራር አንዱ ሌላውን በማስወገድ የቀረውን ኃይል ይዞ ለመንግስት እጅ ለመስጠት ወደ እርስ በርስ ግጭት መግባታቸውን መረጃዎች በብዛት እያመላከቱ ሲሆን ይህንን ተከትሎም ለበርካታ ቀናት አንዱ ሌላውን ለማስወገድ ሲፈላለጉ የነበሩት የጃል ሹሩቤ ና የጃል ሰኝ ታጣቂዎች ወደ ለየለት የእርስ በርስ ግጭት መግባታቸው ታውቀዋል የተወደዳችው ክቡራትና ክቡራን ውድ ኢትዮጵያውያን በሙሉ ከነስሲቪ ለሰዓቱ የተመራረጡት የማለዳው አዳዲስና ወቅታዊ ጠቃሚና ትኩስ መረጃዎች ይህንን ይመስሉ ነበረ ዜናዎቹን ወደ እናንተ አጠነቃቅር ያቀረብኩላችሁ ኤፍሬም አበበ ነበርኩኝ ከተማሉ ቲቪ የስቱዲዮ ባልደረቦች ጋር በዚሁ እንሰነባበታለን ላይክ ሼር ሰብስክራይብ እና ኮሜንት ማድረጋችሁን ልናስታውሳችሁ እንወዳለን መልካም ቀን ሁሉንም በልዩ ሁኔታ ከአንድ ቦታ TV.